ሰላም ሰላም፣ እንዴት ናችሁ? ስሜ መስፍን አደረሰ ይባላል። አዲስ አበባ ዩኒቨርሲቲ ተማሪ ነኝ። እንግዲህ በዚህ በኮሮና ምክንያት ሁላችንም ትምህርታችንን ፈተን ቤታችን እንደተቀመጥን እናውቃለን። ከዚህም በመነሳት የተወሰኑ ሰዎችን በማማከር እና የራሴን ማሰብ በመጨመር ተማሪዎች ቤታቸው ሆኖ መማር የሚችሉበትን አንዳንድ መንገዶች ለማመቻቸት አስቤያለሁ። እናም ከነዛ መንገዶች ውስጥ በዋናነት ያሰብኩት ያው እኔ በቻልኩት መጠን ዩቲዩብ ላይ አንዳንድ ቪዲዮዎችን እየሰራሁ እለቅላችኋለሁ። እናንተ ዩቲዩብ ላይ ገብታችሁ እነዛ ቪዲዮዎች ቤታችሁ ሆናችሁ መከታተል ትችላላችሁ። እነዛም ቀለል ባለ አማርኛ እና በደንብ በሚገባ መልኩ ተዘጋጅተው የሚቀርቡ ይሆናሉ። እንደሚጠቅሟችሁ ተስፋ አድርጋለሁ። የማዘጋጃቸው ቪዲዮዎችም ስፔሻሊ ከ9ኛ ክፍል እስከ 12ኛ ክፍል ሲሆኑ 11 እና 12ን በበለጠ በደንብ እንደምዘጋጅበት ተስፋ አድርጋለሁ። ስለዚህ ሁላችሁም ቤታችሁ ቁጭ ብላችሁ የትም መሄድ ሳይጠበቅባችሁ በኢንተርኔት ኮኔክሽን አማካኝነት ያላችሁበት ድረስ ዩቲዩብን ተጠቅማችሁ እነዚህ የምለቃቸውን ቪዲዮዎችን እየተከታተላችሁ ጊዜያችሁን ማሳለፍ ትችላላችሁ ማለት ነው። ትምህርት በሚከፈትበት ሰዓትም እንደ ሪቪዥን ያገለግሏችኋል። ዳውንሎድም እያደረጋችሁ በደንብ መጠቀም ትችላላችሁ። እነዚህም ቪዲዮዎች በቀላሉ እንድታገኟቸው ይረዳ ዘንድ በየግሬድ ሌቭላችሁ ያለውን ኮርስ ስፔሻሊ ማቴማቲክስ እና ፊዚክስ ከተቻለ ኬሚስትሪ እና ባዮሎጂን ጨምራለሁ። እነዛን ኮርሶች በየግሬድ ሌቭላችሁ አጀስት አድርጌ አዘጋጅቼ እጠብቃችኋለሁ። ሁላችሁም ወደ ዩቲዩብ ቻናሌ በመግባት እነዛን ቪዲዮዎች እየተከታተላችሁ ለራሳችሁም ለጓደኞቻችሁም ለውጥ ማምጣት ትችላላችሁ። በተለይ ቤተሰቦች ደግሞ ለዚህ ተግባር ትልቅ እገዛ እንደምታደርጉ ተስፋ አደርጋለሁ። ልጆቻችሁ በደንብ እንዲማሩና እንዲያውቁላችሁ እነዚህን ቪዲዮዎች ዳውንሎድ እያደረጋችሁ ወይም ደግሞ በቀጥታ ኦንላይን ላይ ልጆቻችሁ እነዛ ቪዲዮዎች እያዩ ትምህርት እንዲወስዱ ትልቅ እገዛ እንደምታደርጉ ተስፋ አደርጋለሁ። ምክንያቱም እናንተ ልጆቻችሁ ትልቅ ደረጃ ላይ ደርሰው እና ተምረው በትልቅ ማዕረግ ተመርቀው ማየት ከዛ በላይ የሚያስደስታችሁ ነገር እንደሌለ አውቃለሁ እና ለዚህ ትምህርት ትልቅ ትኩረት ሰጣችሁ እንደምትከታተሉ እና ልጆቻችሁንም ለትልቅ ደረጃ እንደምታደርሱ ተስፋ አደርጋለሁ። ያው የዩቲዩብ ቻናሌ መስፍን ቲዩብ ይባላል። ቀጥታ ዩቲዩብ ላይ ሰርች ብታደርጉ ታገኙታላችሁ።